የእግዚአብሔር የመጨረሻው ፕላኑ ሰማይና ምድርን በክርስቶስ ኢየሱስ ምን ማድረግ ነው? መጠቅለል ነው። እግዚአብሔር የተባረከው። ይሄ የእግዚአብሔር ሐሳብ የእግዚአብሔር አጀንዳ ሰማይና ምድርን በክርስቶስ ኢየሱስ ውስጥ መጠቅለል ስለሆነ ለኔና ለናንተ የተሰጠን አደራ በጣም ከባድ አደራ። ጳውሎስ ይሄ አደራ ስለገባው ነው ስለናንተ አለ ገንዘቤን አይደለም አለ ነፍሴን እንኳን እሰጣለሁ። ይሄ የወንጌል አደራ ያልገባው ሰው ገንዘቡ ነፍሱን አይደለም ገንዘቡን መስጠት አይችልም። ይሄ የወንጌል አደራ የገባው ሰው ግን ወገኖቼ ይሄ የወንጌል አደራ ዝም ብሎ በመጮህ በመናገር ብቻ አይደለም ሳክሪፋይስ መሆንን ይፈልጋልና ዛሬ የተሰጠንን አደራ እንመለከታለን። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 እስከ 21 ላይ የነዚህ ሰዎች ክርስቶስን ያልተቀበሉ በክርስቶስ ያልሆኑ ሰዎች ፍጻሜያቸው በጣም የሚሰቀጥጥ ስለሆነ እግዚአብሔር እነዚህን ሰዎች ወደ መንግስቱ እንዲገቡ ስለሚፈልግ ልጁን ኢየሱስ ክርስቶስንም አሳልፎ የሰጠው ዓለምን ሁሉ ለማዳን ስለሆነ እግዚአብሔር የነሱን መዳን ስለሚፈልግ የሚገርም አገልግሎት ነው ለኔና ለናንተ የሰጠው። እኔና እናንተ ራሳችንን ተቀብለን ስንነሳ ወገኖች ሹመታችን ቀላል አይደለም። እግዚአብሔር በእኛ ውስጥ ያስቀመጠው ጸጋ ቀላል አይደለም። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ተመልከቱ እንዲህ ይላል 2 Corinthians chapter 5 starting from verse 17 ስለዚህ ይላል ማንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር አልፏል እነሆ ሁሉም አዲስ ሆኗል ይላል። እግዚአብሔር የተባረከው። እኔና እናንተ አንድ ኮንፌሽን አድርገናል አንድ ቃል ኪዳን ገብተናል። ያም የገባነው ቃል ኪዳን ምንድነው? ሰይጣንን ዓለምን ክጃል እግዚአብሔር ሆይ ልጅ ሆኛለሁ ብለናል። ኃጢአተኛ ነኝ በደለኛ ነኝ ኃጢአቴን በደሌን በክርስቶስ ኢየሱስ ደም እጠብልኝ ዓለምን ሰይጣንን ምን ብያለሁ? ክጃለሁ። ቀደም ያነበበችው ላይ ዕብራውያን ምዕራፍ 4 ቁጥር 16 ላይ ሲናገር በጣም የሚገርም ቃል አለ። እምነታችንን እንጠብቅ ይላል እና ትክክለኛውን ሐሳብ በእንግሊዘኛ ላይ ሳነበው ምን ይላል? ኮንፌሽናችንን እንጠብቅ ይላል። ምንድነው ኮንፌሽናችን? በየተንበርክ የጸልይ የእግዚአብሔር መንፈስ ወደ መጀመሪያ ወደ ዳንኩበት ዘመን መለሰ። ያ የዳንኩበት ለት አንድ ኮንፌሽን አድርጌያለሁ። ያደረኩት ኮንፌሽን ምንድነው? ዓለምን ሰይጣንን ክጃለሁ። እስቲ አብረን እንበለው። ዓለምን ሰይጣንን ምን ብያለሁ? ክጃለሁ። እግዚአብሔር የተባረከው። ኢየሱስ ክርስቶስ ጌታ እንደሆነ በአንደበቴ ምን ብያለሁ? መስክሬያለሁ። እስቲ አብረን እንበለው። ኢየሱስ ክርስቶስ ጌታ እንደሆነ በአፌ ምን ብያለሁ? መስክሬያለሁ። ይሄ ኮንፌሽናችን ኮንፌስ ያደረግነው ይሄንን ነው። ስለዚህ ይሄንን ኮንፌሽናችንን ምን እናድርገው? እንጠብቀው። ለምን? በጣም የሚገርም ነገር ተመልከቱ። ይሄንን ኮንፌሽን በመናገራችን በክርስቶስ ሆነ በክርስቶስ ስለሆነን ደግሞ አዲስ ፍጥረት ሆነ። Let's keep our confession. የገባነውን ኮንፌሽን የተናገርነውን የኪዳን ቃል ወገኖቼ ቀላል አይደለም። ዓለምን ሰይጣንን ክጃለሁ። የዓለምን ሲስተም ክጃለሁ። ዳሴ ሌላ ስለተ የተሳለ ሰው አለ? ማህተም ያሰረ ሰው አለ? ማንም የለም። ምንድነው ያለው? ወደ ጌታ መጣን። እግዚአብሔር ሆይ እኔ ኃጢአተኛ ነኝ እኔ በደለኛ ነኝ ዓለምን ሰይጣንን ክጃለሁ በልቤ አምናለሁ ኢየሱስ ክርስቶስ ጌታ እንደሆነ አምናለሁ ብለን እንተናገር። በዛ ምክንያት በክርስቶስ ሆነ በክርስቶስ ስለሆነ ደግሞ አዲስ ፍጥረት ሆነ። ኒው ክሬሽን። ዋው እንዴት ደስ ይላል ወገኖች። ይሄ አዲስ ኮንፌሽን አዲስ የሚመጣ ሌላ ኪዳን የለንም። አንዴ የገባነው ኪዳን አዲስ ፍጥረት አድርገናል ወገኖቼ። ሌላ መገለጥ አትጠብቁ። ሌላ የሚመጣ ነገር አትጠብቁ። በክርስቶስ ኢየሱስ ይሄንን ኪዳን በመግባታችን ብቻ አዲስ ፍጥረት ሆነናል። እንኳን ደስ አላችሁ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል እነሆ ሁሉም ምን ሆኗል? አዲስ ሆኗል። በምን? በኮንፌሽናችን ብቻ። ዓለምና ሰይጣንን ክጃለሁ ኢየሱስ ክርስቶስ ጌታዬና አምላኬ ነው ብለን ስለተቀበል አዲስ ፍጥረት ሆነናል። ነገር ግን ይላል የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀ
የማስታረቅም አገልግሎት ምን ካደረገ ከሰጠ እኔና እናንተ እግዚአብሔር ወገን አልነበርም አንደኛ ጴጥሮስ ላይ እንደሚናገር አሁን የእግዚአብሔር ወገን ሆነናል አሁን ከእግዚአብሔር ሳይድ ወግነን ነው የማስታረቅን አገልግሎት የተቀበልነው ሙሴ ትዝ ይላችኋል ዘጸአት 32 ላይ የእስራኤል ሕዝብ በበደለ ጊዜ እግዚአብሔር ላከው ወረደ ከተራራው ያዘውን ጽላት ጥጃው ላይ ሰበረውና እንዲህ አለ የእግዚአብሔር ወገን የሆነ ወደኔ ይምጣ ብሎ ከሰፈሩ ምን አደረገ ይላል ወጣ ይላል ከሰፈሩ ወጥቶ የእግዚአብሔር ወገን የኔ የሆነ ወደኔ ይምጣ ሲል እኔ የእግዚአብሔር ወገን ነኝ የእግዚአብሔር ወገን የሆነ ደግሞ ወደኔ ይምጣ አዳት ሞመንት ላይ የሚገርማችሁ ከ12ቱ የእስራኤል ነገድ ሌዊ ብቻ ነው ወደሱ የመጣ ሌዋውያን ብቻ ወደርሱ መጡ ሙሴ የእግዚአብሔር ወገን ነኝ አለ ሌዋውያንም እኛም የእግዚአብሔር ወገን ነን አሉ እኔና እናንተ በክርስቶስ ኢየሱስ በማመናችንና የእግዚአብሔር ወገን በመሆናችን እግዚአብሔር በጣም የሚያስገርም አገልግሎት ሰጠ ምን አይነት አገልግሎት መሰላችሁ የማስታረቅ አገልግሎት ተሰጠ እግዚአብሔር በሰጣችሁ የክርስትና ህይወት ወደ ኋላ ዞር ብላችሁ አስቡ ከእግዚአብሔር ጋር የተጣሉትን ሰዎች ከእግዚአብሔር ጋር ያስታረቃችሁበትን ጊዜ በጣም የሚገርም ነገር ነው ያመሰላችሁ በመላእክት ዘንድ ታላቅ ደስታ ይሆናል አንድ ኃጢአተኛ ከእግዚአብሔር ጋር ሲታረቅ በተሰጠን የማስታረቅ አገልግሎት ከእግዚአብሔር ጋር ስናስታረቀው በመላእክት ዘንድ ታላቅ ደስታ እንዴት የከበረም ሰዎች ወገኖች የማስታረቅ አገልግሎት ተሰጠናል ማንን እነዚህ ክርስቶስን ያልተቀበሉ በክርስቶስ ያልሆኑ ሰዎችን በእግዚአብሔር አምሳል የተፈጠሩ ነገር ግን በዓለም ጥፋትና በዓለም ርኩሰት ውስጥ ያሉትን ወደ እግዚአብሔር ሐሳብ መጥተው ከእግዚአብሔር ጋር እንዲታረቁ የማስታረቅ አገልግሎት ተሰጠ ይሄ ብቻ አይደለም ተመልከቱ የማስታረቅ አገልግሎት ከሰጠን ካለ በኋላ ከእግዚአብሔር ነው ይላል እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ጊዜ እግዚአብሔር በክርስቶስ ውስጥ ሆኖ ዓለሙን ከማጋ ተመልከቱ በሌላ አባባል ምን መሰላችሁ እግዚአብሔር ያገለገለውን አገልግሎት ሃሌሉያ ለኔና ለእናንተ ሰጠን ማለት ነው በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ዓለም ግን ከእግዚአብሔር ጋር አልታረቀም ማለት ከዛ እግዚአብሔር ምን አደረገ የተታረቁትን የራሱ ወገን አደረገና የማስታረቅ አገልግሎትን በውስጣችን አስቀመጠ ይውላስ የማስታረቅ አገልግሎት የሰጠን ማንንም አይደለም እግዚአብሔር ራሱ ትልቅ አገልግሎት ትልቅ አደራ አለብን እዳ አለብን ለአይሁድም ለግሪክም ለተማሩም ላልተማሩትም እዳ አለብኝ እንዳለ ጳውሎስ እዳ አለብን ዝም ማለት አንችልም ተራ ኑሮ መኖር አንችልም ከነሱ ጋር እያጭበረበርን እየዋሸን እያጠፋን መኖር አንችልም እኛ አደራ አለብን እግዚአብሔር ራሱ ዓለሙን በክርስቶስ ኢየሱስ ሆኖ ያስታርቅ ነበር በደላቸውንም አይቆጥርባቸው ነበር ካለ በኋላ ተመልከቱ በእኛም የማስታረቅ ቃል አኖረ ወገኖቼ መላእክቶች መተው አሁን ወንጌል አይሰብኩም መላእክቶች መተው ታረቁ ብለው አይናገሩ መቶ አለቃ ቆርኔሌዎስ መጽሐፍ ቅዱስ የተጻፈልን ምሳሌያችን ነው መልአኩ መጥቶ ምንድነው ያለው በራእይ አየሁታል የምትድንበትን የህይወት ቃል የሚነግርህን ጴጥሮስን ላክና ምን አድርጋለኛል አስጠራ ለምን ራሱ አልሰበከለትም this is not their season ወገኖቼ እነ ጴጥሮስ እስር ቤት ተጥለው መላእክቶች ይመጡና ያስፈቷቸውና ውጡና የህይወትን ቃል በአደባባይ ምን በሉ ተናገሩ ይሏቸው ነበር ለምን መላእክቶች አይሰብኩም እግዚአብሔር የሥርዓት አምላክ ነው ተራዊኔና እናንተ ዝም ማለት አንችልም ወገኖቼ መናገር አለብን ለምን የማስታረቅ አገልግሎት ብቻ አይደለም እግዚአብሔር የሰጠን ከእንደገና ምን ይላል የማስታረቅ ቃል በእኛ አኖረ እንግዲህ ይላል እግዚአብሔር በእኛ እንደሚማልድ ተመልከቱ በክርስቶስ ውስጥ ሆኖ እግዚአብሔር ይማልድ እንደነበረ እንዲሁ በእኔና በእናንተ ውስጥ ሆኖ እግዚአብሔር ምን ያደርጋል ዓለሙን ይማልዳል የማስታረቅ ቃል በውስጣችን አስቀምጧል
ከክርስቶስ ጋር ታረቁ ብለን እንድንናገር እግዚአብሔር ይሄን ኃላፊነት ሰጥቷል። ይሄ ኃላፊነት ለመላእክቶች አይደለም። ይሄ ኃላፊነት ለነ ጴጥሮስ አይደለም። አሁን ተራው የኔና የናንተ ቤተክርስቲያን ሞልተን ዝም ብለን እንድንቀመጥ አይደለም እግዚአብሔር የጠራን። ይሄንን ትልቅ ኃላፊነት በውስጣችን አስቀምጧል። ወገኖቼ ሰይጣን ክፉ ነው። በሰይጣን እንዳንታለል ሐሳቡን አንስተውም ይላል። እንግሊዘኛው ላይ ሰይጣን አድቫንቴጅ አይወስድብንም ይላል። ለምን? ሐሳቡን ስለማንስተው። አሁን በዚህ ዘመን ሰይጣን የያዘው ምንድነው? አድቫንቴጅ ነው በሰዎች ላይ የሚወስደው። ለምን? እግዚአብሔር የሰጠን ኦፖርቹኒቲ ታረቁ ብለን እንዳንናገር ሶሻል ሚዲያውን የተለያዩ ነገሮችን ሰውን እርስ በራሱ ያባላ ሰዎች እንዳውም ከክርስቶስ እንዲርቁ የሚያደርግበትን መንገድ እያመቻቻል። እግዚአብሔር የሰጠንን ኦፖርቹኒቲ እግዚአብሔር ለሰጠን ዓላማ እንድናውለው እግዚአብሔር ይርዳል። እነዚህ ሰዎች ያሳዝኗቸዋል። እግዚአብሔር አዝኖላቸዋል። እግዚአብሔር ራርቶላቸዋል። እግዚአብሔር ስለራራላቸው፣ እግዚአብሔር ስላዘነላቸው። አስታውሱት ወገኖች፣ ወደ ኋላ ዞር በሉና ወንጌልን የሰበኩላችሁ ማንኞቻችሁን አስቧቸው። የመሰከሩልን ሰዎች እናስባቸው። እነርሱን ተጠቅሞ ይሄ በውስጣቸው የተቀመጠውን የማስታረቅ ቃል ለኛ ባይነግሩን ኖሮ ዛሬ ቁጭ ብለን መማር ባልቻለን፣ ፍጻሜያችንም ጥፋት በሆነ ነበር። ግን እኛን በእነርሱ አድኖናል። ዛሬ ደግሞ ለኛ የማስታረቅን ቃል በውስጣችን እግዚአብሔር አኖሯል። እንዲህ ይላል፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነው። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እናደርጋለን? እንለምናለን። ወንጌልን ነግረናቸው ሰዎች አልሰሙን ይሆናል። ሕይወታችንንም አይተው እየገፉን ሊሆን ይችላል። ግን አይዟችሁ፣ እኛ ስለ ክርስቶስ ምንድነን? እስቲ ለማኞች ነን በሉ። ለማኝ ዛሬ ስለ ማርያም ዛሬ ስለ መድኃኒዓለም ብሎ የለም ስላልነው ይቀራል እንዴ? ነገ ደግሞ በር ያንኳኳል። ለምን? ለማኝ ነው። እኛ ስለ ክርስቶስ ለማኞች ነን። ከእግዚአብሔር ጋር ታረቁ ብለን ምን እናደርጋለን? እንለምናለን። ወገኖቼ በክርስቶስ ያልሆኑ የምታውቋቸውን ሰዎች እግዚአብሔር በረዳችሁ መጠን ስለ ክርስቶስ ንገሯቸው። መስማት አለመስማት እነሱን ወደ ጌታ የማምጣት ኃላፊነት የኔና የናንተ አይደለም። የኔና የናንተ ድርሻ መለመንና መናገር ነው። እግዚአብሔር የተባረከ ይሁን። እግዚአብሔር በሰጠኝ አጋጣሚ፣ እግዚአብሔር በሰጠኝ ኦፖርቹኒቲ ሁሉ ወንጌልን እናገራለሁ። ብዙም ማውቃቸው ዓለማዊ ሰዎች አሉ። ወንጌልን ከኔ ያልሰማ ዓለማዊ ጓደኛ የለኝም። ባገኘሁት አጋጣሚ ሁሉ ክርስቶስን እናገራለሁ። ሙሉ ጊዜን ስለሰጠው የወንጌል አገልጋይ ስለሆንኩ አይምሰላችሁ። ድሮም ጌታን ካወቁበት ጊዜ ጀምሮ በውስጤ የገባ አንድ ሰደድ እሳት ምን መሰላችሁ? ነፍሳት ወደ ሲኦል እንዳይወርዱ በተቻለኝ አጋጣሚ ወንጌልን መናገር ነው። ዛሬ ባምፐር መኪኖቻችን ላይ ያለጠፍናቸው ባምፐር ስቲከሮች በገጠር በከተማ አብሮኝ ይዞር የነበረ ባምፐር ስቲከር ነው። አሁን አሜሪካ ከመጣሁት እንዳይመስላችሁ ወገኖቼ። እኔ ከምንም በላይ ስለ ነፍሳት ኃላፊነት አለብኝ። እያንዳንዳችሁ ስለ ነፍሳት ኃላፊነት አለበት። ይሄ የሙሉ ጊዜ አገልጋዮች ጥሪ አይደለም። ይሄ የሙሉ ጊዜ አገልጋዮች ኃላፊነት አይደለም። ይሄ ያመነ ሰው ኃላፊነት ነው። አሜን። በህይወት የመኖር የክርስቶስን የማዳን ወንጌል መናገር የሁላችን ኃላፊነት ነው። በገጠር በከተማ እግዚአብሔር በከፈተልኝ በር ሁሉ ስዞር ቦርሳ ነበረኝ፣ ትልቅ ሰማያዊ ቦርሳ። እዛ ላይ ignoring Jesus is choosing here የሚል ባምፐር ስቲከሩን እዛ ላይ ለጥፌው ነበር። ከዛ በኋላ ነው እዚህ ስመጣ ወደ ባምፐር ስቲከር መለወጥ እንደሚቻል አስቤ እግዚአብሔር በልቤ ያስቀምጦት ወደ ባምፐር ስቲከር የተለወጠ። ራሷ እንዴት እጄ እንደገባች ብዙ ምስክርነት አላት። ወደፊት መሰክርላችኋለሁ። እቺ ignoring Jesus choosing here የምትለው እንዴት ወደ እጄ እንደገባች ምስክርነት አለ። ወገኖቼ እኔና እናንተ ቢያንስ ላገኘነው ሰው ሁሉ ወንጌልን መናገር ኃላፊነት አለብን። በህይወታችንም በንግግራችንም የመናገር ኃላፊነት አለብን። ለዚህ ነው መጽሐፍ ቅዱስ ምን ይላል? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ስለዚህ መልእክታችን ምንድነው? ከክርስቶስ ጋር ታረቁ። ለምን? የማስታረቅ አገልግሎት ነው የተሰጠው። እግዚአብሔር የተባረከ ይሁን። ታረቁ ብለን ምን እንላለን? ለምን ካልታረቁ
ጥፋታቸው በጣም ያሳዝናል። ሐዋርያት ሥራ ምዕራፍ 18 ላይ ሄዱልኝ። ሐዋርያት ሥራ 18 ከ9 እስከ 11 Act chapter 18 starting from verse 9 to 11 ሐዋርያት ሥራ ምዕራፍ 18 ከ9 ጀምሮ እንዲህ ይላል። ተመልከቱ። ሐዋርያው ጳውሎስ ዕዳ እንዳለበት የገባው ሰው ነው። እግዚአብሔር እንዲህ አለው፣ ጌታም ይላል ሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ። እግዚአብሔር ከኛ ጋር ነው። እግዚአብሔር የተባረከ ይሁን። እኔ ካንተ ጋር ነኝ። ማንም ልበበ ማንም ክፉ ሊያደርግብህ የሚነሳብህ የለምና ምን አትበል፣ አትፍራ። ጌታ ስሙ የተባረከ ይሁን። የጳውሎስን ሂደቱን ስትመለከቱ ከምዕራፍ 16 ጀምሮ በጳውሎስ ላይ የሚደርሰው ነገር እየጨመረ ነው የሄደው። ወንጌል በተናገርን በሰበክን ቁጥር ነገሮች እየቀለሉ አይመጡም። እግዚአብሔርን መስለው በክርስቶስ ኢየሱስ የሚኖሩ ሁሉ ምን ያደርጋሉ? ይሰደዳሉ፣ ይገፋሉ። እግዚአብሔር የተባረከ ይሁን። እግዚአብሔር ትልቅ ለነፍሳት መራራትና የነፍሳት ነገር በውስጣችሁ መግባት ሲጀምር አልጋ ባልጋ የሆነ ነገር አትጠብቁ። በቀደም ዕለት አንድ ሮብ ላይ ወንድማችን አዳነ ሲያገለግለን ነበርና አንድ መልእክት እግዚአብሔር ተናግሮትም ሲነግረን ነበር። በእነዚህ ጂፕ መኪናዎች በጂፕ መኪናዎች ላይ በጎች ተጭነዋል እና ደግሞ አንድ ሰው አንበሳ ነብር ይዟል የሚባሉ ነብሮች ይዞ ወደ እነሱ ይመጣል እና እዛ ጂፕ ላይ ያሉ ሰዎች እነዛን በጎች እየወረወሩ ለነብሮች ያስበሏቸዋል። ከዛ ከአንደኛው እየሮጠ መጥቶ ለምንድን ነው በጎቹን የምታስበሏቸው ብሎ በበጎቹና በነብሮቹ መካከል ገባ። ሲገባ አለ ያንን ሰው በጎቹን ማስበላትተው ያንን ሰው በድንጋይ ይወግሩት ጀመረ። በድንጋይ ይወግሩት ጀመረ። ምንድነው ጌታ ብዬ ከእንቅልፌ ነቃው። ስነቃ የእግዚአብሔር መንፈስ ተናገረኛል። ለበጎቹ የሚራሩ ሰዎች እየተደበደቡ ነው፣ ጸልይ ብሎ እግዚአብሔር ይሄን መልእክት ሰጠኝ ብሎ እዚህ ሼር ሲያደርገን ብሎለት ሲያካፍለን ነበር። ወገኖች ለበጎች መራራት ለበጎች ማዘን ስትጀምሩ እንደ ሌባ ትቀጠቀጣላችሁ፣ እንደ ዘራፊ ትባረራላችሁ። ግድ የለም እግዚአብሔር ያ ጳውሎስን እንዲህ አለ፣ እኔ ካንተ ጋር ነኝና አትፍራ። ደግሞ ምን አለ? ማንም ክፉ ሊያደርግብህ የሚነሳብህ የለም። እግዚአብሔር ካንተ ጋር ከሆነ ይሁን። የእግዚአብሔር አጀንዳው እኛን በአማረ ቤት ማኖር አይደለም፣ ጥሩ መኪና ማስነዳት አይደለም። አሁን እኮ ያሉ ነቢያቶቻችን መልእክታቸው አረብ ሀገር ቢሄዱ ስቀውባቸው ነው የሚያልፏቸው። አረብ ሀገር ሄዶ አሁን የሰራዊት መኪና 10 መኪና የሰራዊት ጌታ 10 መኪና ሰጣለሁ ቢል እኔ እኮ 100 አለኝ ይላል አረብ ሀገር ያለው። ኢትስ ናቲንግ። የቤተ ክርስቲያንና የአገልጋዮች ተልእኳቸው ሰውን ከክርስቶስ ጋር ማገናኘት እንጂ ቁሳቁስ መስጠት አይደለም። በቁሳቁስ ነው ሰው እየተደለለ ያለው። ይሄ አይደለም የአገልጋዮች ጥሪ፣ ይሄ አይደለም የነብይነት ጥሪ፣ ይሄ አይደለም የጸጋ ስጦታ ዋናው ዓላማው። ሀብታም ትሆናለህ፣ ባለብዙ ፋክተሪ ትሆናለህ፣ ባለብዙ መኪናዎች ትሆናለህ። ይሄ ነው እንደ እግዚአብሔር ክርስቶስ ኢየሱስ ከሰማይ የወረደበት? ይሄ አይደለም ወገኖቼ። ዋናውን ዓላማ ቢስ ማድረግ ምን መሰላችሁ? ኃጢአት ማለት ወይም ሲን ማለት ሚሲንግ ደ ማርክ ማለት ነው፣ ሌላ አይደለም። መዶሻ ስትመቱ ቢስማሩን ከሳታችሁት እጃችሁ ላይ ነው የሚያርፍ። ያማል። የወንጌልን መልእክት ሲጣመም ያማል። እኛን ለማበልጸግ እኛን ሀብታም ለማድረግ አይደለም ክርስቶስ ኢየሱስ ከሰማይ የወረደው፣ እኛን ወደ አባቱ መንግስት ለማስገባት ነው። ይሄ ነገር በውስጣችሁ ሲነድ፣ ይሄ ነገር በውስጣችሁ ሲጮህ በቃ ለሁሉ ነገር ጨካኝ ነው የምትሆኑ። ግድ የለም ስለ በጎች ይግደደን፣ ስለ ጠቦቶች ይግደደን፣ ስለ ግልገሎቹ ይግደደን። እግዚአብሔር በእኛ ህይወት ውስጥ የሚመጣውን ማንኛውንም ክፉ ራሱ ያቆመዋል። አሜን። እግዚአብሔር እሱ ትልቅ። አሜን። ማንንም አትፍራ። ማንንም ለእውነት የሚኖር ሰው ማንንም አይፈራ። አሜን። በምንም አይሰጋ። ስትወጡ ቦልድ ናችሁ፣ ስትገቡ ቦልድ ናችሁ። ሰራዊት ቢሰፈርብኝ አልፈራም እኮ ያለው ዳዊት እግዚአብሔር ከሱ ጋር እንዳለ ስላወቀ ነው። ለእውነት ተገፉ፣ ለእውነት ተጣሉ፣ እግዚአብሔር ራሱ ከናንተ ጋር ይቆማል። አሜን። ነብር አይበላቸውም። እኛ ያለን በጎቹ፣ እኛ ያለን የወንጌል መልእክት አይጣመምም። አሜን። በሁሉ አቅጣጫ የወንጌልን እውነት እንናገራለን። አትፍራ ጳውሎስ፣ ማንንም ክፉ ሊያደርግብህ የሚነሳብህ የለም። ማንም ለምን? እኔ ከአንተ
ጋር ነው። ይሄን ካለው በኋላ የሚቀጥለው ክፍል ተመልከቱ። ነገር ግን በበሉ ዝም አትበል። እስቲ ዝም አለለም በሉ። አሁን ጠላት ምንድነው መሰለህ ዝም በል ነግራቸዋለሁ። አንድ ጊዜ አንድ ወንድም እየጸለይኩለት በጣም በቃ ወደ ጌታ ቀርቦ ጌታ ኢየሱስ ክርስቶስን ሁሉ በኦፊስ ውስጥ ጸልየለት በሶስተኛው ቀን እየሮጠ ፈልጋለሁ አለኝ። እኔ ደግሞ በቃ ጌታ በህልም ተናግሮት ነው ብዬ ላገኘው ሄድኩኝና ሲሄድ እንዲህ አለኝ፣ የእናንተ ኢየሱስ ቦርጭ የሚቀንስ ነው እንዲህ አለኝ። በኢየሱስ ክርስቶስ የምን ቦርጭ ነው የምታወራው? ለካ ዩቲዩብ ላይ አይቶ ነው ቦርጭ ሱሪያቸው የጠበባችሁ ሰዎች አላችሁ፣ በጌታ በኢየሱስ ቦርጭ ይቀንሳል ብሎ ይጸልያል። ዘውቶቹ ደግሞ እየወጡ ይኸውና አሁን ቀነሰ ቦርጭ። አሁን ይሄ ነው እንደ እናንተ ኢየሱስ አለ። የኛ ኢየሱስ ይሄ አይደለም ማለት ነው። የኛ ኢየሱስ የመጣው ለዘላለም ቁም ነገር ነው። የሚሳሳቱ ሰዎች አሉ፣ እነሱን ደግሞ ማመን አለብን። ስለዚህ የኔ ኢየሱስ ማመልከው ቦርጭ ሊቀንስ የመጣ አይደለም። የኔ ኢየሱስ የመጣው ለዘላለም ቁም ነገር ነው። በሽተኞችን ፈውሳል፣ በሽታ ከሆነ ይፈውሳል። ቦርጭም ግን እንዲህ አድርጎ የሚያምታታ ጌታ የለኝም ማለት ነው። እውነቱን ስለነገርከኝ እግዚአብሔር ይባርካል። አሁንም አልመጣም ግን ይመጣል። ኢየሱስ ጌታ ይመጣል፣ የትም አይደለም። ወገኖች አንዳንድ ጊዜ ሰይጣን ዝም እንድንል ይፈልጋል። ለምን? የሚያጭበረብር ነገር እያደረገ ጸጥ እንድን። ጸጥ አልልም በሉ እስቲ ባከ እግዚአብሔር ምን ያለው? ዝምም አትበል ተናገር። ለምንድን ነው የጳውሎስ መናገር ያስፈልገው? ለምንድን ነው በዛ ከተማ ጳውሎስ እንዲናገር ጌታ ይፈልገው ብላችሁ ስትሉ ምን ይላል መሰላችሁ የእግዚአብሔር ቃል? ነገር ግን ተናገር ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አለኝና። ወገኖቼ እግዚአብሔር እሱ ትልቅ አምላክ ነው። ታክሲ የምትሰሩ ሰዎች አላችሁ በዚህ በመካከላችሁ ማታ ማታ ስትሰሩ የምታዩት ነገር እንዴት አጸያፊ ነው አይደል? እነዛ ሁሉ ሰዎች መዳን አለባቸው፣ መናገር አለብን። አውትሪች ሚኒስትሪ እግዚአብሔር ረዳናል። አሁን በዚህ ወርም አለን እንወጣለን። አዩ እኔ ነግራችኋለሁ። this is my confession። አሁንም ነግራችኋለሁ። አንድ ብቻዬን በቀር ወንጌልን ወጥቼ እሰብካለሁ። አሜን። በቃ የምሞተው እየሰበኩ እንደሆነ አምናለሁ። አሜን። በፍጹም ቁጭ ብዬ አልሞትም። መድረክ ላሞቅ ልበላ እግዚአብሔር አልጠራኝም። የተጠራሁት ለዚህ ለማይመለሰውና ዘላለማዊ ለሆነው አደራ እንደሆነ አምናለሁ። አሜን። ስለዚህ ምንም ነገር አያቆመኝም። ይሄ ኮንፌሽን ነው። ደጋግሜ ነግራችኋለሁ። በዚህ ቤተክርስቲያን ውስጥ ያለነው ሰዎችን ወደ ክርስቶስ ለማምጣት ነው። እየመጡ ይበላሉ፣ ግድ የለህም። እነሱም ሂሳባቸውን ያወራርዳሉ። እኛ ግን ድርሻችን አንድና አንድ ነው። በጽድቅና በቅድስና እንኑር፣ ወንጌልን ስለ ክርስቶስ እንናገር። እግዚአብሔር በዚህ ከተማ ምን አሉኝ አለ? ብዙ ሕዝብ አሉ። አቤት እግዚአብሔር ከሰማይ ሆኖ አሁን እኮ ያቸው በኃጢአት የተጨማለቀ በእስር ቤት ውስጥ ያለ ጆን ኖክስ እንዲያለ ጊቭ ሚ ስኮትላንድ or I want to die መሞት ፈልጋለሁ፣ ወይ ደግሞ ግደለኝ፣ ወይ ደግሞ ስኮትላንድን ስጠኝ አለ። በቃ እግዚአብሔር ይባረክ። በዚህ ምድር ላይ ያሉ ግብረ ሰዶማውያንን ስጠን በቃ ጌታው። እነሱ እየወጡ ኃጢአት ውስጥ ነበርን አሁን ነፃ ወጥተናል ብለው ሲናገሩ የሚሆነውን ለውጥ ተመልከቱ። ሱፕሪም ኮርትን የሚያሳፍር ስራ እግዚአብሔር እንዲሰራ ነው እየጮህ ያለ ነው። እግዚአብሔር ደግሞ ይሰራል። አሜን። ሱፕሪም ኮርትን ያንን ህግ የሚያስለውጥ ጮህን ትራምፕን እግዚአብሔር ፕሬዝዳንት ትራምፕን እግዚአብሔር አመጣው። ኤው ሱፕሪም ኮርትን ሁሉ ያጨናነቀ ነው ያለው። ከእንደገና ደግሞ በሚሊተሪ ውስጥ ያሉት ትራንስጀንደር ያደረጉ ጌይና ሌዝቢያኖች ሁሉ ወይ ለቀው እንዲወጡ ወይ ደግሞ ወደ ጾታቸው እንዲመለሱ ሱፕሪም ኮርቱ አጽድቆለታል። እግዚአብሔር የተባረከ አሁንም ይለወጣል። አሜን። ለምን መሰላችሁ? ይሄ የእግዚአብሔር መንፈስ ከኛ ጋር እያለ አጋንንት በግልጥ አይሰራም። አሜን። ልጆቻችንን እየተሳቀቅን አናሳድግም። እግዚአብሔር ይረዳናል። አሜን። እግዚአብሔር ብሬክ ትሩ ይሰጠናል። ግን ምን በል? ዝም አትበሉ፣ ተናገሩ። ስራ ቦታ ላይ እግዚአብሔር በከፈተልን ነገር እንናገር፣ መንገድ ላይ እንናገር፣ ለጎረቤቶቻችን እንናገር፣ ባገኘነው አጋጣሚ ሁሉ ወንጌልን እንንገራቸው። ዝም አትበል፣ ተናገር። በዚህ ከተማ ብዙ ሕዝብ አሉኝና አለው። ቁጥር 11 ተመልከቱ። በመካከላቸው የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ ይላል። ሃሌሉያ! በሚያስፈራ ቦታ ሊገሉት በሚፈልጉ ሰዎች መካከል ዓመት ከ6 ወር ዝም ብሎ አይደለም። ምን እያደረገ? እያስተማረ። እግዚአብሔር ይባረክ። ጌታ ኢየሱስ ጌታ። በዚህ በካንሳስ ስቴት፣ በሚዙሪ ስቴት፣ እንደውም በመላው አሜሪካ
እግዚአብሔር ይረዳናል ኔትወርኮችን እየፈጠርን ነው እየጣሰን እንወጣለን እግዚአብሔር ትልቅ እንናገራለን በፍጹም ዝም አንል እግዚአብሔር ትልቅ እግዚአብሔር ይባል እንግዲህ እግዚአብሔር ይሄን የማስታረቅን አገልግሎት በእኛ ውስጥ አኖር የማስታረቅን ቃል ሰጠ ቤተክርስቲያን በምትችለው መንገድ ሁሉ ወንጌልን ሰበከች ይሄ የመንግስት ወንጌል በዓለም ዙሪያ ይሰበካል ያን ጊዜ መጨረሻው ይመጣል አለ ጌታ ኢየሱስ እንግዲህ ይሄንን ሁሉ ወንጌል ተናግረን ወንጌል ተሰብኮ እነዚህ ሰዎች ግን ይሄንን የእግዚአብሔርን ቃል እምቢ ካሉ ካልተቀበሉ ፍጻሜያቸው ምን ይሆን ምክንያቱም እግዚአብሔር የሰጠን ኃላፊነት ቤተክርስቲያን ተናገረች በየዘመናቱ እግዚአብሔር የሚያስነሳቸው አገልጋዮች ተናገሩ እኛም ተናገርን ሰበክን ግን እምቢ ካሉ ፍጻሜያቸው ምን ይሆናል ክርስቶስን ያልተቀበሉ በክርስቶስ ያልሆኑ ሰዎች ፍጻሜያቸው ምን ይመስላል ከላይ ያልየናቸው እንዲሁም ብዙ ነገሮችን መናገር ይቻላል አምላክ ሰው ሆኖ መጣ ስለ ኃጢአታችን ሞተ እንዲሁም ደግሞ መንፈስ ቅዱስን ላከልን መንፈስ ቅዱስ ደግሞ በቤተክርስቲያን ላይ ያረፈ እነ ጳውሎስ እነ ጴጥሮስ እነ ዮሐንስ ተናገሩ አባቶቻችን ጋር ደረሰ ወንጌልኛ ጋር ደረሰ እኛም ተናገረ አሁን እንኳን እየነገርናቸው ሰዎች ያሾፉብናል ይቀልዱብናል ብዙ ነገር ይላሉ አሉ ፍጻሜያቸው ምን ይመስላል አሁን ወደሱ ነው የምንገባው ፍጻሜያቸው ምን ይመስላል ወገኖቼ እግዚአብሔር ፊት የጸለይኩት አንድ ጸሎት ነው ይሄንን ትምህርት ስንማር እግዚአብሔር ላላመኑ ቤተሰቦቻችንና ላላመኑ ሰዎች ርህራሄ እንዲጨምር ርህራሄ አዘኔታ ይሄ ሰው እኮ ካልነገርኩት ወደ ሲኦል ነው የሚወርደው ባለፈው አንድ ሰው አንድ ግጥም ጽፎ ነበር ያን ግጥም ሳነበው ምን ይላል ከሲኦል የተጻፈ ደብዳቤ የሚል ጽሁፍ ምናልባት አንብባችሁ ይሆናል ብዙዎቻችሁ ከሲኦል የተጻፈ ደብዳቤ አንድ ጓደኛዋ በጌታ የሆነች ጌታን የምታውቅ ድርጭኛዋ ጌታን የማታውቅ ነች ብዙ ጊዜ እቺ በጌታ የሆነች ውጭ ሀገር ትሄዳለች ሆስቴስ ነገርች ከውጭ ሀገር ብዙ ነገር ታመጣላታለች እዚህ ለጓደኛ ግን ስለ ክርስቶስ ነግራት አታውቅም እቺ ሴት ሞታ ከሲኦል ነው ደብዳቤ ጻፈችልኝ በዛ ደብዳቤ ላይ ምን ትላታለች እንዲያው አጠር ለማለት ምን ነው ያንን ሁሉ ብራንድ ሽቶ ስታመጭል ያንን ሁሉ ብራንድ ጫማ ስታመጭል ያንን ሁሉ ብራንድ ቦርሳ ስታመጭል ያንን ሁሉ ብራንድ ልብስ ስታመጭልኝ ምን አለ ስለ ክርስቶስ ኢየሱስ ነግረሽኝ ቢሆን ነው አሁን ያን ጊዜ ክርስቶስን ስላልነገርሽኝ እኔ አሁን በሲኦል ውስጥ ቀጥላለሁ አለች ወገኖቼ ስለ ቤተሰቦቻችንም ይሁን ስለ ብዙ ሰዎች ጌታን ስለማያውቁ ሰዎች ብዙ ቸርነት አድርገንላቸው ሊሆን ይችላል ግን ክርስቶስን ነግረናቸው ተነገርናቸውና ካልተቀበሉ እሱ የኛ ድርሻ አይደለም የኔና የናንተ ድርሻ ኖሮ ክርስቶስን መናገር ብቻ ግን ስላልነገረቻት ከሲኦል ደብዳቤ ጻፈችልኝ ምን ነው ክርስቶስን ከዚህ ከእሳት ያድነኝ የሚችለው ጌታ ነግረሽኝ ቢሆን ያ ሁሉ ብራንድ ትቼው ሄዱ አሁን ግን በእሳት ውስጥ ተቃጠላለሁ አለች ክርስቶስ ተሰብኮላቸው ክርስቶስን ያልተቀበሉ ሰዎች ፍጻሜያቸው ምን ይመስላል እምቢ ያሉ ሰዎች ምን ይሆናል ፍጻሜያቸው ራእይ ምዕራፍ 12 ላይ አውጡና ፈጠን ይያል ሳያቸዋል ራእይ ምዕራፍ 12 9 ጀምሮ እንዲላ Revelation chapter 12 starting from verse 9 to 12 ግን እምቢ ካሉ ፍጻሜያቸው ምን ይመስላል ወገኖቼ ፍጻሜያቸውን የሚያውቅ ጌታ ከክፉ ፍጻሜያቸው ሊያድናቸው ስለሚፈልግ አንድያ ልጁን በመላክ ዛሬም ከኔ ጋር ታረቁ ፍጻሜያችሁን ላሳምርላችሁ ዛሬም እያለ ይለምናቸው ተመለሱ ይላቸው ግን እምቢ ካሉ ፍጻሜያቸው ምን ይመስላል ራእይ 12 ቁጥር 9 ላይ እንዲህ ይላል ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ወደ ምድርም ተጣለ መላእክቱም ከእርሱ ጋር ተጣሉ ለበበሉ ታላቅም ድምጽ በሰማይ ሰማው እንዲህ ሲል አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስ ስልጣን ሆነ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱ ነፍሳቸውንም እስከ ሞት ድረስ አልወደዱ ቁጥር 12
ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ ለምድርና ለባህር ወዮላችሁ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና አሁን ተመልከቱ እንግዲህ ራእይ ምዕራፍ 12 ላይ ጦርነት ከተደረገ በኋላ ባለፈው ስለ ሰይጣን ስንማር አልቻላቸው ሰይጣን ከሰማይ ተጣለ ሰይጣን ሲጣል ደግሞ አብሮት መላእክቶቹ ምን አደረጉ ይላል ተጣሉ ይላል አሁን ሲጣሉ የእግዚአብሔር ቃል ሲናገር ምን ይላል ሰማይና በውስጧ የምታድሩ ሆይ ደስ ይበላችሁ ለምን ከሳታችሁ ተጥሏል ከዚህ በኋላ የሚከሳችሁ ምንም ነገር የለም ግን በበሉ ለምድርና ለባህር ወዮላችሁ በዛን ጊዜ ዲያብሎስ በተጣለ ጊዜ በምድር የሚኖሩ ክርስቶስ ኢየሱስን የማያውቁ ሰዎች መጽሐፍ ቅዱስ ምን ይላል ወዮላችሁ ይላቸው ወዮላችሁ ለምንድነው ወዮላችሁ የሚለው ዲያብሎስ የቀደመው እባብ ሰይጣን ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ምን አድርጓል ወርዷል ከዚህ በኋላ በቁጣ ስለወረደ በምድር ላይ የሚያደርገው ነገር አሰቃቂና መከራና ወዮ የበዛበት ነው ስለዚህ መጽሐፍ ቅዱስ ምን ይላል ክርስቶስን ለማያውቁ ይሄ የተሰበከላቸውን ወንጌል እምቢ ላሉ ሰዎች ከሰማይ የሚሰማው ድምጽ እንዲህ ነው ወዮላችሁ አስቡ በዛን ጊዜ በምድር ላይ የሚኖሩ አማኞች ያልሆኑ ሰዎች ክርስቶስ ኢየሱስ የሌላቸው በምድር ላይ ያሉ ሰዎች የመጀመሪያው የሚሰማው ድምጽ ይሄ ነው ወዮላችሁ ዋው አለፈው እንዳየነው ሰይጣን ወረደ እዛ በኋላ ተመልከቱ ራእይ ምዕራፍ 13 ላይ ባለፈው ስላየሁት ፈጠን እያልኩ ነው ማነበው ራእይ ምዕራፍ 13 ላይ ደግሞ ቁጥር 1-9 አንድም አውሬ ከባህር ሲወጣ 10 ቀንዶችም 7 ራሶችም ነበሩ በቀንዶቹም ላይ 10 ዘውዶችና በራሶቹም ላይ የስድብ ስም ነበር ያየሁትም አውሬ ነብር ይመስል ነበር እግሮቹም እንደ ድብ እግሮች አፉም እንደ አንበሳ አፍ ነበር ዘንዶም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው ከራሶቹም ለሞት እንደታረደ ሆኖ አንዱ ላይ ለሞቱም የሆነ ቁስል ተፈወሰ ልብ በሉ ምድርም ሁሉ ምንም አማራጭ የላቸው ምድርም ሁሉ አውሬውን እየተከተሉ ተደነቁ ለዘንዶም ሰገዱለት ለአውሬውም ስልጣንን ሰጥቶታልና ለአውሬውም አውሬውን ማን ይመስለዋል እርሱንስ ሊዋጋ ማን ይችላል እያሉ ሰገዱለት there is no other option በዛን ጊዜ ዘንዶ የቀደመው እባብ ዲያብሎስ ሰይጣን ከሰማይ ሲወጣ ከባህር ለወጣ አውሬ ስልጣኑን ስለሚሰጠው ለዘንዶ ይሰግዱለታል አውሬው ደግሞ እንደታረደ ሆኖ የነበረው ባለፈው ሳምንት እንዳየነው በህይወት ስለኖረለት እየተደነቁ እርሱን ይከተሉታል ይሄ ነው አውሬው እንግዲህ ተመልከቱ ነብር ይመስላል እግሮቹ እንደ ድብ ናቸው እንደገና ደግሞ አፉ እንደ አንበሳ ይመስላል አሁን ይሄ ከባህር ውስጥ ከወጣ በኋላ ዘንዶ ኃይሉንና ዙፋኑን ትልቅም ስልጣን ይሰጣል ባለፈው እንዳየነው ከዛ ከተሰጠው በኋላ ከራሶቹ ለሞት እንደታረዱ አንዱን አየው ያም ተፈወሰለት ስለተፈወሰ እየተደነቁ በምድር የሚኖሩ ሁሉ ለሞቱ የሆነ ቁስል ስለተፈወሰ እየተደነቁ እየተገረሙ በ42 ወራት ውስጥ ወይም ደግሞ በ3 አመት ተኩል ወይም በ1260 ቀን ውስጥ እየተደነቁ ምን ያደርጉታል ይከተሉታል ይሰግዱለታል በምድር የሚኖሩ ሰዎች ወዮላቸው የተባለው አንደኛው ይሄ ነው ለአውሬው መስገድ ይጀምራል ማን ሊዋጋው ይችላል ማንስ ይመስለዋል እያሉ ሰገዱ ቁጥር 5 ላይ ታላቅንም ነገር ስድብንም የሚናገርበት አፍ ተሰጠው በ42 ወርም እንዲሰራ ስልጣን ተሰጠው እግዚአብሔርንም ልብ በሉ ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ ይላል በመድር ላይ የቀረችው ጥቂት ጊዜ ስለሆነች በዛች ጊዜ ውስጥ ተጠቅሞ እግዚአብሔርን ይሳደባል በሰማይ የምናድረውን ይሳደባል አፉን ይከፍታል ይሄንን የተሰጠውን የስድብ አፍ ይጠቀምና መሳደብ ይጀምራል አፉን ከፈተ ይላል ቅዱሳንን የሚዋጋ ዘንድ ለሚያደርጋቸው ዘንድ ተሰጠው በነገድና በወገንም በቋንቋም በህዝብም ሁሉ ላይ ስልጣን ተሰጠው ልብ በሉ ቁጥር 8 ከዓለም ፍጥረት ጀምሮ በታረደው በሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ምን ያደርጉለታል ይሰግዱለታል ክርስቶስ ኢየሱስን የማያውቁ
በዛን ጊዜ ዛሬ የምንሰብክላቸውን ወንጌል አንቀበልም ብለው በምድር የቀሩ ክርስቶስን የማያውቁ ሰዎች ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ ይላል። ተመልከቱ። ለዚህ ከባህር ለወጣው አውሬ በምድር የሚኖሩት ሁሉ ስሞቻቸው በሕይወት መዝገብ ያልተጻፉ ሁሉ ይሰግዱለታል። ራእይ ምዕራፍ 13 ከቁጥር 11 ጀምሮ ደግሞ ስንመለከት ራእይ Revelation chapter 13 starting from verse 11 ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶችም የሚመስሉ ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞት የሆነው ቁስል ተፈወሰለት። ለፊተኛው አውሬ ምድርና በእርሱ የሚኖሩት እንዲሰግዱ ያደርጋል። ልብ በሉ። እሳትንም እንኳን ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆች ምልክቶች ያደርጋል። በአውሬው ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍን ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያሰግዳቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆች፣ ባለጠጋዎችና ድሆች፣ ጌታዎችና ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ ያለ ይናገራል። ተመልከቱ። ይሄ ደግሞ ከምድር የወጣው አውሬ እንደ በግ ቀንዶች አሉት። ከዛ በኋላ ከባህር የወጣው አውሬ ስልጣኑን ሁሉ ለሱ ይሰጠዋል። ይሄንን ስልጣን ከያዘ በኋላ ለ42 ወር ደግሞ ሰዎችን እያሳተ ምልክት እያደረገ ወገኖች ምልክትና ድንቆች ወደ ክርስቶስ የማይመሩ ከሆነ እነርሱ ከእግዚአብሔር አይደሉም። ምልክትና የሚሰሩ የትኛውም ነገሮች ወደ ክርስቶስ የማይመሩ ክርስቶስን የማያልቁ ከሆኑ እነርሱ ከእግዚአብሔር አይደሉም። ይሄኛው አውሬ ግን ከምድር የወጣው አውሬ ምንድነው የሚሰራው? ምልክትን እያደረገ ምትሃትን እያደረገ ሰዎች ከባህር ለወጣው አውሬ እንዲሰግዱለት ነው የሚያደርጋቸው። ከባህር የወጣውን አውሬ አምልኩት ነው የሚላቸው። ተመልከቱ። ታላቆች ታናናሾች ቢሆኑ ከሰማይ እሳት ያወርዳል። ከእንደገና የተሰራውን ምስል ትንፋሽ ይሰጠዋል። ሕይወት እንዲኖረው ያደርጋል። እንዲንቀሳቀስ ያደርጋል። ይሄንን ሁሉ ምልክት ሲያደርግ በምድር የሚኖሩት ሰዎች እየተደነቁ አውሬውን ይሰግዱለታል። ለአውሬው አክብሮት ይሰጣሉ። ለአውሬው አምልኮት ይሰጣሉ። በምድር ላይ የሚኖሩት ሰዎች ከመጀመሪያው ጀምሮ በዛ ታይም ላይ ወየው የተባለበት ምክንያት እየከፋ ይሄዳል ነገሩ። የበግ ቀንዶች የሚመስሉ 2 ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። እዛ ተመልከቱ። እሳት ከሰማይ ያወርዳል፣ ምስልን ያሰራቸዋል። ከዛ በኋላ ይሄንን አውሬ እዚህ ለከባህር ለወጣ አውሬ እንዲሰግዱ ያደርጋቸዋል። እሳት ምልክት እያደረገ ይሄንን ሁሉ ነገር እየሰራ ያሰግዳቸዋል፣ እንዲያመልኩት ያደርጋቸው። ከዚህ በኋላ ይሄ ደግሞ አውሬ እንዲናገር ያደርገዋል፣ ምልክትንም እንዲያደርግ ያደርጋል። ከዛ በኋላ ይሄንን ከምድር የወጣውን አውሬ ሐሰተኛውን ክርስቶስ ሰዎች ሁሉ እየተደነቁ የሚላቸውን ሁሉ ያደርጋሉ። ከዛ በኋላ ምን አደርጉ ይላቸዋል መሰላችሁ? በቀኝ እጃቸውና በግንባራቸው ላይ የአውሬውን ቁጥር እንዲያደርጉ ያደርጋቸው። የዚህም የአውሬው ቁጥር ይላል አእምሮ ያለው ሰው ይቁጠረው፣ የሰው ቁጥር ነው 6። ምክንያቱም 7 እግዚአብሔር ያረፈበት ስለሆነ 6 ደግሞ የሰው ቁጥር ነው። ለምን መሰላችሁ? ሰው የተፈጠረው በ6ኛው ቀን። ስለዚህ 666 በጣም የሚገርማችሁ ምን መሰላችሁ? ይሄ ምልክት በቀኝ እጃቸውና በግንባራቸው ላይ የሌለባቸው ይሄን ምልክት ያልተቀበሉ ሰዎች መግዛትም መሸጥም አይችሉም። ተመልከቱ፣ የሚኖረውን ችግር ተመልከቱ። ይሄንን የአውሬውን ቁጥር 666 በቀኝ እጃቸውና በግንባራቸው ላይ ያልተቀበሉ ሰዎች መግዛትም መሸጥም አይችሉም። ወየውላቸው በዛን ጊዜ በምድር ላይ የሚኖሩ ሰዎች። ወገኖቼ የእግዚአብሔር ልጅ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ሰው ሆኖ የመጣው ከዚህ ሁሉ መከራ በአምሳሉ የተፈጠሩ ሰዎች እንዲድኑ። እምቢ ካሉ ግን በዛን ጊዜ የሚያልፉበት መከራ በጣም ከባድ መከራ ነው። በቀኝ እጃቸው እንዲሁም ደግሞ በግንባራቸው ላይ ይሄንን ምልክት ካላደረጉ ተመልከቱ ቁጥር 16 ላይ ታናናሾች፣ ታላላቆች፣ ባለጠጋዎች፣ ድሆች፣
ጌቶችና ባሪያዎች የትኛው ቢሊየነር የትኛው ሰው በዛን ጊዜ በመድር ላይ አውሬው በሚሰለጥንበት ጊዜ ያለ ማንም ሰው ይሄን ምልክት ካልተቀበለ መግዛት መሸጥ መለወጥ ማይችል ቁጥር 17 ምን ይላል የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል የአውሬው ቁጥር 666 ነው ይላል ኦኬ መግዛትና መሸጥ መለወጥ ብዙ መከራ ላይ ሆነ ይችላል ከዚህ በኋላ የሚቀጥለው ደግሞ መከራ እየባሰ ነው የሚሄደው ተመልከቱ ራእይ 16 ላይ ራእይ 14 ላይ በዛ በመከራው ጊዜ ተመልከቱ አውሬው እየሰለጠነ ይሄንን ሁሉ መከራ ያደረገ ባለበት ጊዜ የእግዚአብሔርን ቸርነትና ምህረት ልብ ብላችሁ ተመልከቱ ራእይ 14 ከቁጥር 6 ጀምሮ Revelation chapter 14 starting from verse 6 ጀምሮ ተመልከቱ በዛ በመከራው ጊዜ በጭንቁ በችግሩ ጊዜ በጣም የሚገርም የእግዚአብሔር ፍቅር የእግዚአብሔር ምህረት ተመልከቱ በመድር ለሚኖሩት ለበሉ ለህዝብም ለነገድም ለቋንቋም ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አቤት እግዚአብሔር the God who gives second chance ሌላ እድል መልሶ የሚሰጥ አምላክ ስሙ የተባረከ ይሁን እንደገና አሁን የቀሩትን ተመልከቱ በመድር ላይ ያሉትን የአውሬውን ምስል የአውሬውን ቁጥር ካልተቀበላችሁ ተብሎ ትንቅንቅ በሚሆንበት በዛ ወቅት ላይ ከሰማይ እየበረረ የሚመጣ መልአክ ሃሌሉያ ከሰማይ እየበረረ ይመጣል መልአክ ምን ሊያደርግ መሰላችሁ ይመጣ የዘላለምን ወንጌል እስቲ በእጅ ያለው ወንጌል ወልዋል የዘላለም ወንጌል ሃሌሉያ የዘላለም ወንጌል this is the moment for us ይሄ በቃ የኛ opportunity ለኛ የተሰጠን ትልቅ privilege እኛ ዛሬ ሰብከናቸው ነግረናቸው እምቢ ያሉ ሰዎች በዛን ጊዜ ደግሞ እግዚአብሔር ከሰማያት የእግዚአብሔር ፍቅር ልዩ ነው የእግዚአብሔር ፍቅር ልዩ ስሙ የተባረከ እንዴት አይነት አፍቃሪ ጌታ ነው ያለን ተመልከቱ ለቋንቋ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበራየው በታላቅ ድምጽ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት ሰማይንና ምድርን ባህርንም የውሃውን ምንጮች ለሰራው ስገዱለት አለ ሃሌሉያ ዛሬ ይሄንን ድምጽ በታላቅ ድምጽ እናሰማዋለን የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት ሰማይንና ምድርን ባህርንም የውሃንም ምንጮች ለሰራው ስገዱለታል እነ ጳውሎስ በሐዋርያት ሥራ ምዕራፍ 18-19 ላይ የሰበኩት ስብከቴ ነው አንደኛው ደግሞ ሄርሜን ብለው ሊሰግዱላቸው ሲመጡ እኛ እንደናንተው ሰዎች ነን ሰማይና ምድርን የፈጠረውን እግዚአብሔርን ታመልኩ ዘንድ ከዚህ ከከንቱ ነገር ዞር ትሉ ዘንድ ወንጌልን ሰብክላቸዋለን አሉ the same message በዛ በመከራው ወቅት ከሰማይ የመጣው መልአክ የሚሰብከው አንድ አይነት መልእክት ነው እግዚአብሔርን ፍሩ ሰማይና ምድርን ለፈጠረው ለእግዚአብሔር ስገዱ ከሰማይ የመጣው መልአክ ዋው እግዚአብሔር የተባረከ ይሁን ስገዱለት አለ ቁጥር 8 ሌላም ሁለተኛ መልአክ አህዛብን ሁሉ የዝሙቷን ቁጣ ወይን ጠጅ አጠጣች ታላቂቱ ባቢሎን ወደቀች እያለ ተከተለው ሶስተኛም መልአክ ተከተላቸው በታላቅ ድምጽ እንዲህ እያለ ለአውሬውና ለምስሉ የሚሰግዱ በበሉ እዛ ሰዓትም ይሄ ወንጌል ይሰበካል ዛሬ እኔም መስብክላችሁ ዛሬ የምንነጋገረው ይህ ወንጌል በዛ በመከራው ወቅትም ይሄ ወንጌል ይሰበካል ደሳይ ለብቦ ለአውሬውና ለምስሉ የሚሰግዱ በግንባሩ ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣ በቅዱሳንን መላእክትና በበጉ ፊት በእሳት በዲን ይሰቃያል የስቃያቸውም ጢስ ለዘላለም እስከ ዘላለም ድረስ ይወጣል ለአውሬውና ለምስሉም የሚሰግዱ የስሙንም ምልክት የሚቀበል ሁሉ ቀንና ሌሊት
ረፍት የላቸው የእግዚአብሔርን ትእዛዝ የሚጠብቁ ኢየሱስንም በማመን የሚጸኑ ቅዱሳን ትዕግስታቸው በዚህ ነው እያለ ሶስተኛው መልአክ ደግሞ ይሄን ይሰብክ ጀመር። ተመልከቱ የአውሬውን ምስል በግንባራችሁና በእጃችሁ ላይ አትቀበሉ ነው የሚላቸው። ይሄንን የሚቀበሉ ሰዎች በቀንና በሌሊት በእሳት እቶን ውስጥ በዲን ውስጥ ምን ያደርጋሉ? ይቃጠላሉ። ወገኖቼ ወንጌል ጊዜ የማይሰጥ አስቸኳይ መልእክት፣ ፈጣን መልእክት። በዲን እሳት ውስጥ ይሰቃያል፣ ይቃጠላል። አትቀበሉ ምልክቱን በእጃችሁ ላይ አታድርጉ። ምልክቱን በግንባራችሁ ላይ አትቀበሉ። ከተቀበላችሁ ግን በዲን እሳት ውስጥ ትቃጠላላችሁ። አንዴ ከተቀበላችሁ በኋላ ኢሬዝ ማድረግ አይቻልም። እንዳትቀበሉ ያለ ሶስተኛው መልአክ ይሰብካል። ቁጥር 13 ላይ እንዲህ ይላል፣ ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አሁን ከድካማቸው ያርፉ ዘንድ ስራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። አየሁም፣ እነሆም ነጭ ደመና፣ በደመናውም ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል፣ በእጆቹም ስለታም ማጭድ ነበረው። ሌላ መልአክም ከመቅደሱ ወጥቶ በደመናው ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድህን ስደድና እጨድ፣ የምድርን መከር ጠውልጓል ብሎ በታላቅ ድምፅ ጮኸ። በደመናውም ላይ የተቀመጠው ማጭዱን ወደ ምድር ጣለው። ምድርም ምን አደረገች? ጻጨች። አሁን ተመልከቱ፣ አንድ መልአክ ብቻ አይደለም፣ 3 መላእክቶች መጡ። ይሄንን ወንጌል ሰበኩ። ተመለሱ፣ ምልክቱን አትቀበሉ፣ በእጃችሁም ላይ አታድርጉ። እዛ በኋላ ወረድ ብለን ስንመለከት ደግሞ ምንድነው የሚለው? እግዚአብሔር ጌታችን መድኃኒታችን በነጭ ዙፋን ላይ ተቀምጦ አየሁ፣ በእጁ ማጭድ ይዞ ነበር ይላል። ያንን ማጭድህን ጣለው የሚል የመልአክ ድምፅ መጣ። ያንንም ማጭዱን ወደ ምድር ጣለው ይላል። ወደ ምድር ሲጥለው ያንን ማጭድ ምን ሆነ? ምድርም ታጨደች። ማጭዱ ወደ ምድር ጣለው። ማጭዱን ሲጥለው ምድር ታጨደች። በዛን ሰዓት በምድር ላይ የሚኖሩ ሰዎች የሚደርስባቸው መከራ ተመልከቱ። ቁጥር 15 ላይ ምን ይላል? ሌላ መልአክ ከመቅደስ ወጥቶ በደመናው ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድን ስደድና እጨድ፣ የምድሪቱን መከር ጠውልጓል ብሎ በታላቅ ድምፅ ጮኸ። በደመናም ላይ የተቀመጠው ማጭዱን ወደ ምድር ጣለው፣ ምድርም ታጨደች። ቁጥር 17 ሌላ መልአክም ከሰማይ ካለው ከመቅደስ ወጣ፣ እርሱም ደግሞ ስለታም ማጭድ ነበረው። በእሳትም ላይ ስልጣን ያለው ሌላ መልአክ ከመሰዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽመው በስለዋልና ስለታሙን ማጭድህን ስደድና በምድር ያለው የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራ። መልአኩም ማጭዱን ወደ ምድር ጣለ። በምድርም ካለው ከወይን ፍሬ ሁሉ ቆርጦ ወደ ታላቅ ወደ እግዚአብሔር ቁጣ መጥመቂያ ጣለ። የወይኑ መጥመቂያ ከከተማው ውጪ ተረገጠ። እስከ ፈረሶች ልጓም የሚደርስ ደም ርቀቱ 1600 ምዕራፍ ሆኖ ከመጥመቂያው ወጣ ይላል። በምድር ላይ የሚኖረው ያንን ሁሉ ኪዮስ፣ ያንን ሁሉ መከራ በምድር ላይ የሚኖሩ ሰዎች ያዩታል። ይሄ ሁሉ ማጭድ፣ ይሄ ሁሉ መከራ ሲደርስ በምድር ላይ ያሉት ሰዎች አሉ። ወገኖቼ በዚህ ሁሉ መከራ ውስጥ ያልፋሉ። እግዚአብሔር ከሰማይ ይቆጣል። እግዚአብሔር ምልክቶችን ያደርጋል። መላእክቶች ወጥተው ወንጌል ይሰብካሉ፣ ተመለሱ ይባላሉ። ግን በጣም የሚያሳዝነው ነገር ይሄንን ክፍል አሳይቻችሁ ወደሚቀጥለው ወደ ጸሎት እንሄዳለን። ራእይ ምዕራፍ 16 ላይ ሄዱልን። ይሄ ሁሉ ወይን ወደ መጥመቂያ ወስዶ ከተጨመቀ በኋላ በምድር ላይ ያለው ነገር ሁሉ ምስቅልቅል ሆኖ ያለ ሐዋርያ ዮሐንስ ራእይ ምዕራፍ 16 ላይ ሄዱና አንድ ክፍል ላሳያችሁና ራእይ 16 ከቁጥር 1 ጀምሮ እንዲላ Revelation chapter 16 starting from verse 1 ተመልከቱ። እዚህ ጋር ደግሞ 7ቱ የእግዚአብሔር ቁጣ ጽዋዎች በምድር ላይ መፍሰስ ይጀምራሉ። ክርስቶስን የማያውቁ ክርስቶስን ያልተቀበሉ ሰዎች በምድር ላይ አሉ። በዛ ሰዓት ላይ እነዚህ ቁጣዎች መልአኩ ከሰበከ በኋላ ተመለሱ የሚባሉ ሰዎች ተመለሱ የሚል መልእክት ከደረሳቸው በኋላ እነዚህ ቁጣዎች መፍሰስ ይጀምራሉ። 7ቱ መላእክት ተመልከቱ ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ላይ አፍስሱ የሚል ታላቅ ድምፅ ከመቅደስ
ሰማሁ። የእግዚአብሔርን ምን ይላል? ቁጣ በምህረት ተናገረ፣ በፍቅር ተናገረ፣ ተመለሱ አለ። አሁን ሰባቱ ቁጣዎች መፍሰስ ሊጀምሩ። ራእይ ላይ ያሉ ሰባት የሚባሉ አሉ። ወደ መጨረሻው ላይ ወደፊት እናያቸዋለን። ሰባት የእግዚአብሔር ፍጹም ቁጣ ነው። የመጨረሻዎቹ የእግዚአብሔር ቁጣዎች በምድር ላይ የሚፈሱበት ሰዓት ነው። ተመልከቱ። ለሰባቱ መላእክት ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ወጣ። ፊተኛውም ሄዶ ጽዋውን በምድር ውስጥ አፈሰሰው። የአውሬው ምልክት ባለባቸው ልብ በሉ ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው። ዋው! ተመልከቱ ወገኖች፣ እግዚአብሔር መላእክቶቹን ላከ። እግዚአብሔር እኛን ላከ። እንደገና መላእክቶቹን ላከ። በዓለም ዙሪያ ሁሉ ለሚኖሩ ሰዎች ወንጌል ተሰበከ። እምቢ አሉ። አሁን እንግዲህ እግዚአብሔር ቁጣ በምድር ላይ መፍሰስ ጀመረ። በቀኝ እጃቸውና በግንባራቸው ላይ የአውሬውን ምስል የተቀበሉ ሰዎች ለአውሬው እየሰገዱ አውሬውን እያመለኩ አውሬውን እየተከተሉ ከሚመጣው ቁጣ ግን ሊያድናቸው አይችልም። ምን ዋጋ አለ? እየሰገዱለት አንተን የሚመስል ማንም የለም እያሉ እየተከተሉት የእግዚአብሔር ቁጣ ከሰማይ መውረድ ሲጀምር ግን ማንም ሊያድናቸው አልቻለም። የአውሬው ምልክት ባለባቸው ለምስሉም በሚሰግዱ ሰዎች ክፉኛ የሚነዘንዝ ቁስል ሆነባቸው። ሁለተኛውም ጽዋውን በባህር ውስጥ አፈሰሰው። በሉ እንደ ሞተም ሰው ደም ሆነ። በባህርም ከሚኖሩት ሕይወት ያለበት ነፍስ ሁሉ ምን አደረገ? ሞተ። የሰማይና የምድር ፍጻሜ ምን ይመስላል የሚለው ላይ ስንመጣ ይሄን ሐሳብ አነሳዋለሁ። እዛ ጋር ተመልከቱ። በባህር ውስጥ ያሉ አሳዎች ነፍስ ያላቸው ሁሉ ምን አደረጉ? ሞቱ። የተፈጠሩበት ቀን ነበራቸው። አሁን ደግሞ የሚሞቱበት ቀን አለ፣ የሚጠፉበት ቀን አለ። ሞቱ። ነፍስ ሁሉ ሞተ። ሶስተኛውም የእግዚአብሔር የቁጣ ጽዋውን በወንዞች በውሃ ምንጭ ውስጥ አፈሰሰው፣ እነርሱም ደም ሆኑ። የውሃው መልአክ ያለህና የነበርህ ጌታ ሆይ ቅዱስ ሆይ እንዲህ ስለፈረድህ ምንድነው? እስቲ እግዚአብሔር ጻድቅ ነው በሉ። እግዚአብሔር ጻድቅ ነው። ይሁላችሁ እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ እግዚአብሔር የፍቅር አምላክ። ጽድቁን ግን በምንም አይለውጥም። እግዚአብሔር ትክክለኛ አምላክ። እንዲህ ስለፈረድህ ለምን? ብዙ ታግሷል እግዚአብሔር። አሁን እንኳን በቀን ዜግነትን ጾታዬ ቀይሬያለሁ ብሎ በጣም ትልቅ ጭቅጭቅ ውስጥ ነው ያለውና ዜና ሰምቼ አዘንኩኝ። እንዴት ነው እግዚአብሔር ዝም ያለን አለች። እንዴት ነው እግዚአብሔር ዝም ያለን? ባይብል ጭኝላታለሁና ባይብሉን ስሰማ እግዚአብሔር ተቆጣ፣ እግዚአብሔር ቀሰፈ፣ እግዚአብሔር ግን በዚህ ዘመን ለምንድን ነው እግዚአብሔር ዝም ያለው አለች። አይገርም? እንዴት ነው እግዚአብሔር ዝም ያለው? እግዚአብሔር ረዳይና ነገርኩት። ከምህረቱ ስፋት የተነሳ ከሚመጣው ቁጣ እንድን ዘንድ ጊዜ እየሰጠን ነው። አንዳንዶች እኮ ጌታ የሚዘገይ መሰላችሁ። ጌታ እኮ የዘገየው ለኔና ለእናንተ ብሎ በንስሐ እኮ እንድንመለስ ነው። ዛሬ እንኳን እኮ የተፈወስን ሰዎች እንኖራለን። ዛሬ ማለዳ ስንጸልይ በእግዚአብሔር ፊት በምህረቱ ዙፋን ፊት ስንቀር ይሄንን ጊዜ እኮ እግዚአብሔር እየጠበቀልን ነው። ከነጥፋታችን ወደ ሲኦል እንዳንኖር በዓለም ላሉት ሰዎች ደግሞ ትዕግስቱን እያበዛላቸው ያለው አሁን መጨረሻ ላይ የሚሆነው ነገር ማንም ጣልቃ አይገባም። የሚገርማችሁ እግዚአብሔር በአምሳሉ የፈጠረው ሕዝብ በዛ ሰዓት ላይ እንዲህ ሲሆን መላእክቶች እንዲነምን በጽድቅ ስለፈረደ አንተ ምንድነህ? ጻድቅ ነህ። ስለዚህ እህት ያልኳት እግዚአብሔር ዝም ብሎ አይደለም፣ ትዕግስቱን እያበዛልን በምህረት እየጠበቀን ነው። ወገኖቼ እግዚአብሔር ዝም አላለም። ሮሜን ስናጠና ለማይረባ አእምሮ አሳልፎ ሰጣቸው። ወገኖቼ ከኃጢአት ጋር ኃጢአትን ሰውረን በህይወታችን አለ። ሰው እስኪያውቅብን ድረስ አንጠብቅ። እግዚአብሔር ካወቀው በቂ ነው። እግዚአብሔር ደግሞ ሁሉን ያያል። እግዚአብሔር የማያየው ነገር አለ የለም። ስለዚህ በእግዚአብሔር ፊት ንስሐ እንግባ፣ መንገዳችንን ከእግዚአብሔር ጋር እናስተካክል።
እግዚአብሔር ከኃጢአታችን ጋር ተስማምቶ አያውቅም፣ ወደፊትም አይስማማም። አንተ ምንድነህ? ጻድቅ ነህ። የቅዱሳንና የነቢያትን ደም ስላፈሰሱ ደምን ደግሞ አጠጣቸው የሚገባቸው ነውና ብሎ ሲናገር ሰማው። ከመሰዊያውም አዎን ሁሉን የምትገዛ ጌታ አምላክ ሆይ ፍርዶች እውነትና ጽድቅ ናቸው ብሎ ሲናገር ሰማው። እስቲ እግዚአብሔር ፍርዶች ወይ የእግዚአብሔር ፍርዶች እውነትና ጽድቅ ናቸው። በቃ እግዚአብሔር አይሳሳትም። እግዚአብሔር ትክክል ነው። ተሳስቶም አያውቅም፣ ወደፊትም አይሳሳትም። እሱ ጻድቅ አምላክ ትክክል ነው አሉ። ሁለተኛውም ድምጽ ሲወጣ ሲናገር ሰማው። አራተኛውም ጽዋውን ተመልከቱ በፀሐይ ላይ አፈሰሱ። እነዚህን ክፍሎች ሳጠና የወገቤ ጅማት ነው የተፈታው። ሌላ ርህራሄ ነው ውስጥ ይገባል። ልብ በሉ። አራተኛውም ጽዋውን በፀሐይ ላይ አፈሰሱ። ሰዎችንም በእሳት ልታቃጥል ምን አደረጋ? ተሰጣ። እናንተ አሁን እኮ እግዚአብሔር የፀሐይን ኃይል እኮ ይዞልን እኮ በዛን ጊዜ ግን የሚከለክላት ነገር የለም። በእሳት ልታቃጥል ተሰጣት። አራተኛው ጽዋውን በፀሐይ ላይ አፈሰሰ። ሰዎችንም በእሳት ልታቃጥል ተሰጣት። ሰዎችም በበሉ የመጀመሪያው ሲያፈስ የሚነዘንስ ቁስል ሆኖባቸው ገና ከዛ አልዳኑ። ጠጥተው እንኳን ደግሞ እንዳይረኩ ውሃ ሁሉ ደም ሆኗል። ደም ነው የሚጠጡ። አራተኛው ጽዋውን በፀሐይ ላይ አፈሰሰ። ሰዎችንም በእሳት ልታቃጥል ተሰጣት። ሰዎችም በታላቅ ትኩሳት ምን አደረጉ? ተቃጠሉ። እስቲ እንጸልይ። ወንድሞቼ እህቶቼ እባካችሁ ሁሉ ነገር ቀሪ ነው። ሁሉ ነገር አላፊ ነው። ይሄ ትምህርት ዕውቀት እንዲሆናችሁ አይደለም እግዚአብሔር ሊያስተምረን የፈለገው ያስተማረኝ። አሁንም የምንማረው ዕውቀት ሼር ለማድረግ አይደለም። ኃላፊነት አለብን። አደራ አለብን። አደራ ተሰጥቶናል። ዕዳ አለብን። የሚነዘንዝ ቁስል ደም እየጠጡ አሁን ደግሞ ሰዓት እንድታቃጥላቸው በታላቅ ትኩሳት እንድታነዳቸው ስልጣን ተሰጣት። አሁን ሰሞኑን ሲሞቅ እንኳን ምን ያህል እንደሞቀን ተመልከቱ። በዛ ሰዓት ላይ ግን እንዲህ አይነት ሙቀት አይደለም፣ ማቃጠል ነው። ታቃጥላቸዋል። የሚነዘንዝ ቁስል አለባቸው፣ ደግሞ ይቃጠላል። መከራው ብዙ፣ ስቃዩ ብዙ። ክርስቶስን የማያውቁ ሰዎች ይሄ የሚሰበክላቸውን ወንጌል መላእክቶችም መጥተው የሚሰብኩላቸውን ወንጌል የማይቀበሉ ሰዎች መከራቸውን ተመልከቱ። የአውሬውን ምስል አልቀበልም ያሉ በዛ ሰዓት አልሰግድልህም የሚሉ ናቸዋለን። ይገደላሉ። እንኳን ተገደሉ እምቢ እንኳን አሉ። በመገደላቸው የሚጠብቃቸው ክብር አለ። እኛ የምናመልከው ድሮ የሚሰበክልን የነበረው እምቢ ያልነውን ኢየሱስ ነው ያሉ ሰዎች የአውሬውን ምስል አንቀበልም ስላሉ ብቻ ይገደላሉ። መግዛትም መለወጥም አይችሉም። እያባረረ ከመሬት የወጣ ሐሰተኛው ክርስቶስ ያስገድላቸዋል። ግን ዘመን ይመጣላቸዋል። ሃሌሉያ። እምቢ ብለው ደግሞ ይሄንን ወንጌል አንቀበል፣ መላእክቶችም የሰበኩትን አንቀበል፣ አውሬውን የሚመስል የለም ብለው ለአውሬው የሰገዱ ደግሞ የመጀመሪያው የቁጣ ጽዋ ሲፈስ የሚነዘንዝ ቁስል ይወጣባቸው። አቤት በምድር ላይ ያለው መከራ ወገኖች! እግዚአብሔር ያውቃል እንዴት በመፍራት እንዴት በእንባ ይሄንን ትምህርት እያዘጋጀሁት እንዳለ። ወገኖቼ ትልቅ ኃላፊነት አለብን። ትልቅ ኃላፊነት አለብን። የተሰጠን አደራ ታላቅ፣ የተሰጠን አደራ ታላቅ። በከንቱ ነገር የሚለወጥ አይደለም ወንጌል።
ከምንም በላይ ወገኖቼ የነፍሳት ነገር ግድ ሊለን ያስፈልጋል። በትኩሳት ተቃጠሉ ይላል። የሚነዘንዝ ቁስል ወጣባቸው። አቤት ጌታ ቢፈቅድ የሚቀጥለው ሳምንት እናያለን። በዛን ጊዜ የሚሆነው መከራ ከዚህ በፊት በምድር ላይ ሆኖ የማያውቅ መከራ፣ ከሁሉ የሚበልጥ መከራ፣ ከሁሉ የሚበልጥ ስቃይ፣ አስቸጋሪ ዘመን። ዛሬ እስቲ አንድ ጸሎት ልንጸልይ እፈልጋለሁ። ይህን ጸልየን እንጨርሳለሁ። ጌታን ስለማያውቁ ቤተሰቦቻችን እስቲ በእግዚአብሔር ፊት እናስባቸው። ወገኖቼ እግዚአብሔር ጻድቅ እውነተኛ ትክክል ነው። እሱ አይስሙ። እኛ ግን የመንገር ኃላፊነት አለብን፣ ዕዳ አለብን። የማስታረቅ አገልግሎት ተሰጥቶናል። የማስታረቅ ቃል በልባችን አኑሯል። ወንጌላችን ገና ድል ያደርጋል። ወንጌላችን ገና ብዙዎችን ያሸንፋል። እስቲ ትንሽ ደቂቃ ልስጣችሁ። ይህን ጸሎት ዛሬ ስለ ቤተሰቦቻችን እንጸልያለን። በፊታችን ያለ ጾም ጸሎት አለ። በዚህ ርዕስ ላይ እናነባለን። እግዚአብሔር በቃ ነፍሳትን እንዲሰጠን፣ ለክርስቶስ የሚጨመሩ ነፍሳትን እንዲመጡ፣ ከዚህ ከመከራው ጊዜ እንዲያመልጡ የሊዲያን ልብ የከፈትክ ጌታ ልባቸውን ክፈት እንለዋለን። የቤተሰቦቻችንን ልብ ክፈት እንበል። የወንድም እህቶቻችንን ልብ ክፈት እንበል። በእሳት በዲን እሳት በእቶን እሳት ቀንና ሌሊት ይሰቃያሉ። ተመለሱ ይላል እግዚአብሔር መልአክ። በዛን ጊዜ ወርዶ የዘላለምን የመንግስትን ወንጌል ይሰብካል። አቤት እግዚአብሔር ሆይ ወገኖቼ ኮንፌሽናችንን እናስብ፣ እናጽና። ቃል የገባነውን ዓለምን ሰይጣንን ክጃለሁ፣ አደራረጉን ክጃለሁ፣ ክርስቶስ ኢየሱስን በሕይወት ያንግሻለሁ፣ ኢየሱስ ክርስቶስ ጌታዬና አምላኬ ነው ብለን በእግዚአብሔር ፊት የገባነውን ያንን ኪዳን ያንን ኮንፌሽን አጽንተን እንጠብቅ። ሌላ ኮንፌሽን የለን። ይሄ ነው። ኢየሱስ ክርስቶስ ጌታ እንደሆነ በአፍ ብትመሰክር ትድናለህ፣ ትድኛለሽ፣ ድነናል። ይሄንን አጽንተን እንጠብቅ። ይሄንን የቀናውን መንገድ ከማጣመም እግዚአብሔር ዘመናችንን እንዲጠብቅ እግዚአብሔርን እንጠይቅ። ይሄንን መንገድ ከማበላሸት፣ ይሄንን መንገድ ከማጣመም እግዚአብሔር ሆይ ዘመኔን ጠብቅ እንበል። የቀናውን መንገድ ታጣምማለህና የእግዚአብሔር እጅ ባንተ ላይ ነች ያለው። ሸሎራዲያማስ ፕሬሌቬዲና ማጋንዶ ሳፕሮሎቮቱሎሮ ለበዲያማስ ጽዋውን በፀሐይ ላይ ያፈሰሰው፣ ሰዎችንም በእሳት ልታቃጥል ተሰጣት። ሰዎችን በታላቅ ትኩሳት ተቃጠሉ። በታላቅ ትኩሳት የሚነዘንዝ ቁስል፣ ረፍት የማይሰጥ ቁስል። አቤት ጌታ ሆይ እንዴት ቸር ነው። ስለ መዳናችን አመሰግናለሁ። ስለ ደረሰን የሕይወት ወንጌል አመሰግናለሁ። እሺ ብለን እንድንቀበል ስለ ረዳህን አመሰግናለሁ። እግዚአብሔር አንተ ትልቅ ነህ። ዛሬም ቤተሰቦቻችንን አስባቸው። አንተን የማያውቁትን ወንድም እህቶቻችን፣ እናት አባቶቻችንን ዛሬ በፊት ይዘናቸውን ቀርባለን። የልቦናቸውን ክፈት ጌታ ሆይ፣ ልቦናቸውን ክፈት። የሊዲያን ልብ እንደከፈትክ ልባቸውን ክፈት ጌታ ሆይ፣ ልባቸውን ክፈት ጌታ ሆይ። መኖሪያችን የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አባት ሆይ በዚህ ሰዓት ደግሞ የመጨረሻውን ዘመን ስናጠና ጌታ ሆይ ልባችን ምን እያለን እንዳለ አንተ ታውቃለህ። መንፈሳችን እንዴት እየሆነ እንዳለ አንተ ታውቃለህ። አባት ሆይ እባክህ ይሄ የምንተኛበት የምናንቀላፋበት የምንጫወትበት ጊዜ አይደለም።
በትጋግሎት ላይ ያለነውን ሁሉ ትጋት እንድትሰጠን የሚያነቃው መንፈስህ እንዲያነቃን በጌታ በኢየሱስ ክርስቶስ ስም እማጸናለሁ። አንቃን ጌታ ሆይ ትጋትን ጨምርልን። ከዚህ ጥፋት ያዳንከን ጌታ አንተን ይሄንን ታላቅ ኃላፊነት ደግሞ በኔና በወገኖቼ ውስጥ አስቀምጠሃል። የማስታረቅን አገልግሎት የማስታረቅን ቃል በውስጣችን አስቀምጠሃል። መላእክቶች ሊሰብኩት አልቻሉም። አሁን የኛ ተራ ነው። ተራው የኔ ነው። ተራው የወንድሞቼ ነው። ክርስቲያናትን ሁሉ አንቃ ጌታው እርስ በርስ ከመገፋፋት እርስ በርስ ከመጣላት እርስ በርስ ከመቦጫጨቅ ጌታው በኢየሱስ ክርስቶስ ስም አውጣ። እግዚአብሔር ሆይ ለዚህ ለታላቁ አደራ ለታላቁ ወንጌል ራሳችንን አሳልፈን እንድንሰጥ ነፍሳችንን እንኳን አሳልፈን እንድንሰጥ በኢየሱስ ክርስቶስ ስም እርዳ። አባቶ እባክህ ጌታ ሆይ አንድ ነገር ማጸናሃለሁ። ዛሬ የኔንም የወገኖችንም የልቦናችንን አይኖች ክፈትል። የመጥራት ተስፋ ምን እንደሆነ እንድናውቅ ከቅዱሳን ጋር ያዘጋጀልን የርስት ባለጠግነት ምን እንደሆነ እንዲገባ የዳንበት የተረፍንበት መትረፍ በደንብ እንዲገባ በኢየሱስ ክርስቶስ ስም የልቦናችንን አይኖች ክፈትል። አባ ቤተሰቦቻችንን አስብ። እናት አባቶቻችን ያመለጡን አምልጠውናል ጌታ ልንመልሳቸው አንችል። አሁን ግን እባክህ የቀሩትን በወንጌል እውነት እንድንነግራቸው ይህንን የዘላለም የመንግስት ወንጌል እንድናበስራቸው እሺ እንዲሉ ደግሞ ልባቸውን አንተ እንድትከፍት እባክህ ጌታ በኢየሱስ ክርስቶስ ስም እማጸናለሁ። አእምሮን ሁሉ ለክርስቶስ እንማርካለን ተብሎ ተጽፏልና አእምሮን ሁሉ ለክርስቶስ በሚማርከው ኃይል አጥለቅልቅ። እኔንም ወገኖቼንም እርዳ። አባ ስለ ሁሉም እናመሰግንሃለን። አሁንም ይህንን ትምህርት በተማርንበት ጊዜ ሁሉ የነፍሳት ፍቅር በውስጣችን እንዲጨምር በውስጣችን እንዲቀጣጠል መናገር እንድንችል አንደበቶቻችንን ክፈት። እግዚአብሔር ሆይ በኢየሱስ ክርስቶስ መኪኖቻችን ላይ ያሉ ባምፐር ስቲከሮች በመንፈስ ቅዱስ ኃይል ይቀቡ ይነኩ። ጌታ ሆይ ለትውልድ ይተላለፉ፣ ለትውልድ ይናገሩ፣ ቆሙ ሁሉ ይስበኩ። ጌታ ሆይ ሰዎች ሲያነቧቸው ደግሞ በመንፈስ ተናገራቸው። ጌታ ሆይ ስለ ሁሉም እናመሰግናለን። ከዚህ ስንወጣ ቀድመህን ውጣ። በዚህ ቀን በየትኛውም መልኩ የተመደበ ማንኛውም የክፉ ኃይል በስም ስልጣን ይታሰር። በነገር ሁሉ እንባርካለን፣ እንወድሃለን፣ ከፍ ከፍ እናደርጋለን። እኛ የማንጠቀም ባሪያዎች ነን። ማድረግ የሚገባንን ሁሉ ያደረግነው በጸጋህ ነው። ክብር ሁሉ በዙፋን ስር ይቀመጥልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩ።